በሀገሪቱ ወቅታዊ ሁኔታን አስመልክቶ በትግራይ ብሔራዊ ክልላዊ መንግስት የተሰጠ መግለጫ ትክክለኛና ወቅቱን የጠበቀ ነው ሲሉ ያነጋገርናቸው አስተያየት ሰጪዎች ገለጹ። ህገወጥ ቡድን በህገወጥ መንገድ ከያዘው ስልጣን እንዲወርድም ሁሉም ብሔር ብሔረሰቦች በአንድነት መታገል አለባቸው ብለዋል። የተወልደ ብርሃን ሰለሞን ዘገባ ይርጋ ተክለ ሚካኤል ያቀርበዋል። የትግራይ ብሔራዊ ክልላዊ መንግስት በሀገሪቱ ወቅታዊ ጉዳይ አስመልክቶ ባለሰባት ነጥቦች ወቅታዊ መግለጫ መስጠቱ የሚታወስ ነው። ይህንን አስመልክተን ያነጋገርናቸው አካላት የትግራይ ብሔራዊ ክልላዊ መንግስት የሰጠው ወቅታዊ መግለጫ ትክክለኛና ጊዜውን የጠበቀ ነው ብለዋል። በተለይም የሀገሪቱ መከላከያ ሰራዊት አስመልክቶ የተሰጠ ቁርጠኛ አቋም ህገወጥ ቡድን የትግራይ ህዝብና መንግስት ለጠላት አሳልፎ ለመስጠት ያሴረውን ሴራ የሚያጋልጥ ነው ሲሉም ገልጸዋል። ትክክለኛና ወቅቱ የጠበቀ ተገቢ ያለው ነው። መከላከያ ደግሞ ዳር ድንበርና ሀገሩ ሉዓላዊነት ማክበር ህገ መንግስቱ ማዕከል አድርጎ የብሔር ብሔረሰብ ተወካይ እስከሆነ ድረስ መከላከያ መውሰድ ያለበት ይሄ ትክክለኛ አካሄድ ነው። የወሰነው መግለጫውም ተገቢ ነው። እንዲያውም እንደ ህወሓት ሆኖ ማንም ብሔር ብሔረሰብ ክልሎች እንዲከተሉ ትክክለኛ ብለን ነው እኛ የምናምነው ማለት ነው። ያው ጊዜው የጠበቀ መግለጫ ነው። የኢትዮጵያ መከላከያ ሰራዊት ያው ህዝባዊ ድርጅት ነው። ስለዚህ ህዝባዊ ድርጅትነቱን ይዞ አጠናክሮ ያን መዋቅር ተከትሎ መሄድ አለበት የሚል አስተያየት አለኝ። ህገወጥ ቡድን ከመስከረም 25 ጀምሮ ስልጣኑ እንዳበቃ የተናገሩት አስተያየት ሰጪዎቹ መከላከያ ሰራዊት የህዝብ እንደመሆኑ መጠን በህገወጥ ቡድን የሚታዘዝ ሳይሆን በህገ መንግስቱ መሰረት ሀገሪቱን ተረክቦ በህጋዊ መንገድ የተመረጠ መንግስት እስኪመጣ ድረስ ሊያሸጋግራት ይገባል ብለዋል። ከመስከረም 25 በኋላ መከላከያ ማዘዝ አይችልም። አባይም ደግሞ መሸጥም አይችልም። ኢትዮጵያ ራሱ መምራት አይችልም። ለምን? ይህ ሰውዬ የመረጠው ፓርቲ የለም፣ የመረጠው አካል የለም። መስከረም 25 በኋላ መከላከያ እንደ ሱዳን መቆጣጠር ያለበት ስልጣን የሱ ነው። የኢትዮጵያ መከላከያ ሰራዊት ማለት የህዝብ ሰራዊት ነው፣ የመንግስት ሰራዊትም አይደለም። ስለዚህ መንግስት በሌለበትም መንግስት ሊያዘው አይችልም። በራሱ መንገድ መሄድ አለበት። በራሱ መንገድ የሚሄድ ከሆነም የግድ የህዝቡን ልብ ትርታ ማዳመጥና የአገሪቷን ነባራዊ ሁኔታ አይቶ የሆነ እርምጃ መውሰድ አለበት። በመጨረሻም አምባገነኑና አህዳዊው የአብይ አህመድ ቡድን በኢትዮጵያ ህዝቦች ላይ እየፈጸሙ ባለው ታሪክ ይቅር የማይለው በደል በታሪክና በህግ ተጠያቂ እንደሚሆን አስተያየት ሰጪዎቹ ያመላከቱ ሲሆን ይህ ቡድን በኃይል ከያዘው ህገወጥ ስልጣን እንዲወገድ ሁሉም ብሔር ብሔረሰቦች አቅማቸውን አስተባብረው ጥቃታቸውን ማጠናከር አለባቸው ሲሉም መልእክታቸውን አስተላልፈዋል።